يا منجست لمات درجتوش كمي بالو تقوامات است يا ميت تكسو يا إثيوبيا مدر بابور كوربوريشن باون وقت من ماينت كبي ياسكن يعيد اللمسيل يا منجست لمات درجتوش النا يزوت أستدادر أستاو قال يا منجست لمات درجتوش النا يزوت أستدادر يا نيالو يا أستدادرون يا لتشاس راس الدس بجت عمتي من جمر عروب عمتي أسرع فز عزم ريبورتون لازبن دراسي وش مكربيت يا منجست لمات درجتوش قد داوش قامي كوميتي باكر رابط مدركنا ين يا دمتو قامي كوميتيم زرفو يميتطبق بتن غبي اندياسغني بقي كتتل مادرغي يغبال بلوال استدادرو كزي باشاغر كزي قدام بكفتنيا ادا وسط ينبرو درجتوچم كنبرباچو كفتنيا يدا چانا بملاقك ودا ترفا ماننت ممطاتاچون قلصوال يمكربيتون ولو يتكتاتلو بالدرباچن سامي بلاي تچماري يالو اندميكتلو ودنانت يدرسال የመንግስት የልማት ድርጅትና የዞን አስተዳደር ዛሬ ለህዝብ እንደራሴዎች ምክር ቤት ለመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የ2016 በጀት ዓመት የመጀመሪያ ሩብ ዓመት የሥራ አፈጻጸም ክንውን ሪፖርት አቀርቧል። ሪፖርቱ በ2016 በጀት ዓመት አንደኛ ሩብ ዓመት በአስተዳደሩና ለአስተዳደሩ ተጠሪ በሆኑ 9 የመንግስት የልማት ድርጅቶች የተከናወኑ ዋና ዋና ሥራዎች አፈጻጸም የሚያሳይ ነበር። አስተዳደሩ በሪፖርቱ ከሥራ ዕድል ፈጠራ አንጻር በቋሚ በኮንትራክትና ጊዜያዊ የሥራ ቦታዎች ለ16800 ዜጎች የሥራ ዕድል ለመፍጠር በቅድ ተይዞ ለ15400 ዜጎች የሥራ ዕድል በመፍጠር የቅዱን 91 በመቶ አከናውኛለሁ ብሏል። የትርፍ ድርሻን በተመለከተ በ2016 በጀት ዓመት ከአምስት የልማት ድርጅቶች 5.2 ቢሊዮን ብር ለመሰብሰብ የታቀደ መሆኑን የሰማን ሲሆን በመስከረም ወር 2016 ዓ.ም 214 ሚሊዮን ለመሰብሰብ ታቅዶ ከብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት 3 ሚሊዮን ብር ተሰብስቧል ብሏል አስተዳደሩ በሪፖርቱ። በሩብ ዓመቱ ከተሰብሳቢ ሂሳቦች 7.6 ቢሊዮን ብር ገደማ ለመሰብሰብ ታቅዶ 4.7 ቢሊዮን ብር ገደማ በመሰብሰብ የቅዱን 62 በመቶ መፈጸም ችያለው ማለቱንም ከሪፖርቱ አድምጠናል። የብድር አመላለስን በተመለከተ ማስተዳደሩ ለመክፈል ካቀደው ማከናውን የተቻለው 17 ከመቶ ብቻ መሆኑንም ለቋሚ ኮሚቴው አስታውቋል። የልማቶችን የብድር ክፍያ መከታተል እና ይሄ ደግሞ የሀገር ውስጥና የውጭ ብድሮችን ጭምር ነው። እንግዲህ በሩብ ዓመቱ ከ2ቶች 4557 ሚሊዮን ለፈርታከሉ ብር 68.34 ሚሊዮን ክፍያ መፈጸም የቅዱን 17 ከመቶ አከናውኗል ማለት ነው። ከምርት ሽያጭ ወይንም አገልግሎት ገቢ ጋር በተያያዘ በበጀት ዓመቱ የመጀመሪያ ሩብ ዓመት ለማግኘት ከታቀደው 11.8 ቢሊዮን ብር ውስጥ ማግኘት የተቻለው 9.3 ቢሊዮን ብር ማለትም ከቅዱ 79 በመቶ ነው ተብሏል። በተያዘው በጀት ዓመት የመጀመሪያ ሩብ ዓመት ከግብር በፊት ለማግኘት የታቀደው ትርፍም መከናውን የተቻለው ከቅዱ 33 ከመቶን ብቻ ነው መባሉንም አድምጠናል። ሌላው የልማት ድርጅቶች ትርፍ ማሳደግ ላይ በሩብ ዓመቱ ብር 2.42 ቢሊዮን ለማስመዝገብ ታቀደው ብር 0.81 ቢሊዮን ትርፍ ማግኘት ቅዱን 73 በመቶ አከናውኗል። ከ2015 በጀት ተመሳሳይ ወቅት ትርፍ ጋር ሲነጻጸር የ40% ቅናሽ እንዳለው ያሳያል ማለት ነው። በሩብ ዓመቱ 15 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 9 ሚሊዮን የአሜሪካን ዶላር በማግኘት የቅዱ 59 በመቶ መከናውን የተገለጸ ሲሆን ከአምናው የበጀት ዓመት ተመሳሳይ ጊዜ ጋር ሲነጻጸር የ20 በመቶ ቅናሽ አስመዝግቧል ሲልም አስተዳደሩ ተደምጧል። ሌላው በሪፖርቱ የቀረበው የምድር ባቡር ኮርፖሬሽን ጉዳይ ሲሆን ኮርፖሬሽኑ 34 ሚሊዮን ብር ኪሳራ ያስመዘገበ መሆኑን በመግለጽ ድርጅቱ ለመንግስት ፈሰስ የሚያደርገው ምንም አይነት ገቢ በአሁን ሰዓት አለመኖሩ ተገልጿል። ነኝና ሌሎች የሪፖርቱ ነጥቦችን ያደመጠው ቋሚ ኮሚቴው ለአስተዳደሩ የተለያየ ያዩ ጥያቄዎችን አንስተዋል። ከፍተኛ የዕዳ ጫና ያለባቸው ድርጅቶች ለምሳሌ ለኢትዮጵያ የምድር ባቡር ኮርፖሬሽን ያለባቸውን ጫና ለማቃለል በእናንተ በኩል ምን የተደረገ ወይም እየተደረገ ያለ ተግባር አለ? ከንብረት ባለቤትነት ምዝገባ ባለፈ ሙስናንና ብልሹ አሰራርን ለመዋጋት በዚህ ሩብ ዓመት የተከናወኑ ተግባራት ካሉ ማብራሪያ ቢሰጥበት። ከቋሚ ኮሚቴ የተነሱ ሐሳቦችና ጥያቄዎች ካስተዳደሩ የሥራ ኃላፊዎች ምላሽ የተሰጣቸው ሲሆን የባቡሩ ጉዳይን በተመለከተም በአሁኑ ሰዓት ለአስተዳደሩ ምንም አይነት ገቢ የማያስገኝ ተቋም ሆኗል ብሏል። የዳጫኔ ባቡር ትርክ ነው። አሁን የተጀመሩት አዳዲስ ላይኖች ሥራ ሲጀምሩ ድረስ አሁን ባቡር ምንም ገቢ የሚጨርሰው የአዲስ አበባ ቀላል ባቡር ነበር። ለአዲስ አበባ ተመልሷል። እዳውን ይመጣል። ስለዚህ ኮምቦልቻ፣ ሐራ ገበያ፣ ወልዲያ፣ መቀሌ የሚባሉ የአዋሽ ትልልቆቹ ባቡሮች ስራ እስኪጀምሩ ድረስ ምንም የገቢ ምንጭ የለውም። የህዝብ እንደራሴዎች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ በበጀት ዓመቱ ክፍተት ነበረባቸው የተባሉትን ከምርት ሽያጭ የተገኘ ገቢን ማነስ፣ ከእቅድ በታች የተገኘውን ትርፍ፣ የብድር አመላለስ ላይ የተስተዋሉ ክፍተቶችን ለማሻሻል አስተዳደሩ በትኩረት መስራት እንደሚገባው አቅጣጫ አስቀምጦ መድረኩ ተጠናቋል።